ማሾ ዛሬ ከአዲስ አበባ 275 ኪሎ ሜትር ላይ የምትገኘው ዱራሜ ከተማ ነው ያለው። ቤተሰቦቼ እንግዲህ በወንጌል ያደጉ ናቸው። ወንዱም ሴቷም አያቴ የወንጌል አርበኞች ነበሩ። አሰልጣኝ ብራኑ ግዛውና ሎዛ በራ ያግራችንን ባንዴራ ሀገርን ወክለው ነው የሚሄዱት። ትልቅ አላፊነት ነው። በክለብና በብሔራዊ ቡድን የነበረኝን ቆይታ የሚያሳዩ ማሊያዎችና ዋንጫዎች አሉ። እነሱን አሳይሻለሁ። Looking for Loza Abera. Miss chance yet again. Ethiopian of the chance. Loza Abera with the first goal of the game. አቤት ውስጥ ከቤት ወጥቼ አላቀም። እናቴ በጣም ነበር የፈራችው እንደ ሴት ልጅ ማለት ነውና በጣም ነው የተጣለዋት። ፈቃደኛ አልነበርኩም። ሁልጊዜ ግን በቃ ከእግዚአብሔር ጋር ያላት ነገር ሁልጊዜ ደስተኛ ነው የሚያደርገኝ። እኔና እሱ የምናቃቸው እጅግ በጣም ብዙ ፈታኝ ህይወቶችን አሳልፈናል። በሴትነቷ ትንሽ ልጅም የዛን ጊዜ 14 ዓመት እድሜ ልጅ ስለነበረች እኔም ተቃውሞ ቀጥዬ ነበር። እነዛ ህይወቶች በጣም ፈታኝ ያደርጉት ነበር። ያረክልኝ ተጎስቶታ እግዚአብሔርን ለልመና ብቻ ሳይሆን ለምስጋናም ጭምር በርግጥ አብራ የምትወልጅ ስለመሆኗ እንድታዩ እጋብዛችኋለሁ።